جنزب بنور نورو اندينا اندي ما بعملك ايش بتلاي بتسمعي ايش بتلاي بتسمعي اندينا ما ادركو غبا انت وزاري اتاملك كزي ترو بلا وطانا ود موزامبيك هيد انل تاتشو لاسي أبات اسمالت ان دانتنا وداج اسمالت ان دانتنا أساد قهنا أتي إيبلاو سون كتبانتنا يهن لبيا الرسام يهن لبيا الرسام يهن لبيا الرسام يهن لبيا الرسام بزاريك أنا ورزي بيت أنت يمتو عندنا نقر من دنو لمانم ساتناگر گیتار انت سنناگر ايهن گودا هيجي راسو نبيو دمو كونفرميشن كسطين اندنيا لانت ملكتي اندي هون گنا بروكو بوتا هونو دمز نو مسمو انت اسمام ايير تيكيت ايير تيكيت ايير تيكيت ايير تيكيت اي انسما دلم انسما ايير تيكيت الگبام ايير تيكيت الگبام كترو دو متا بررا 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 سين ور سما يس كترو دو مو የሰራዊት ጌታ እግዚአብሔር ላንተ ለራስህ የተናገረው ነገር ይስ እችን ደግሞ ድጋሜ ስደግም አሁን ስማ ያየር ትኬት ዲቴል አንተ የመጣው መልአክ አልተናገረም አሁን ለዲቴል ነው የምናገረው አየር ትኬት እኔ አዘጋጃለሁ ከየት ነው የምበረው በረራ እኔ አዘጋጃለሁ አንተ ዲቴል ሳይሆን ሰሞ ትንትን ሰምተሃል እኔ ነኝ በሰፊ የምሰማው እኔ አዘጋጃለሁ የት ነው የሚሄደው የሆነ ሀገር መጣ ايه اگر نو نت ايدل انزا ايدل ميدو ايه موزامبيك نو متيدو يس هجه من ادرغالو انت ازا غا سيدرس اني سرا يسرالو امين جيتا بلو على ايدلم يمجرشا تمت اي سيماي درسوال غزه درسوال زمن درسوال يسراويت جيتا غزا يمسراو نغر الله ود موزامبيك جبا امين لا جيتا لا جيتا لا جيتا انل تشاتشو سما اها አንዴ የማየው ነገር አለ ተኛ ሲዝም ብለ አንዴ ተኛ አንዴ በሆነ ቦታ ላይ እንዴት ሆነ ትጸልያለህ ስማኛ በሐሳብ ስማኝ እዛ እንደሆንክ ትጸልያለህ እንደ እንቅልፍ ሸለም ነው ያደረገህ ተኝተህ የሆነ ዜማ ትሰማለህ ትዘምራለህ ጠዋት ግን ስትነሳ ራይ ጠፋብህ እንደምዘምር አወቅ ራይ ጠፋብህ አይደለም ትዘምራለህ የሆነ ጌስታውስ ሄደ የሆነ ጌስታውስ የኛም አይደለም ሌላ ጌስታውስ ሄደ እየጸለክ እዛ ባለ ቦታ ላይ እየዘመርክ ጠዋት ስትነሳ ያን ዜማ መዘመር አስበህ ጠፋብህ አይደለም ጠፋብህ እሺ ላንተ ተፈቶ ባህ ለኔ ጋር ይተፋብም yes ወዳጅ አብርሃም የታል ክብር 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 ሲ ጀምጨባለ ሷለ ወይ አለልታ ጀምጨባለ ሷለ ወይ ሲ ከዚህ በላይ ይገባል አሜን አሜን እንዳት ዋሸኝ የዘመርከው እቺን እቺ አይደለችም እሄ ነው እራሱ ነው እሄ ነው ተፈው እየዘመረ አደረ ተፋ ወዳጅ አብርሃም ዲቴ ተመላለስ እኔን አይገደኝ ሂዳንን ለማደስ አንሶ ኢየሱስ ይበለስ ያን ኢየሱስ ቁጭ በለስ ያን እሳነ ኢየሱስ በለስ ኢየሱስ አንድ ኢየሱስ አንድ ኢየሱስ አአ ይችላል አሜን አሜን ናነ ቢኩርም ይሄን ያዘልኝ ና ተቀበል አሁን ጀምር ከኔ ጋር ይሄ የዶሮ አርስቶ ነው ብላ ዝም ብለህ ብላ ከርኩ ብላ ብላት ብለህ አምላኬ ቱቸለሽ ሆለው ሃሌሉያ ይሄንን ብላ ብዬ በግድ እያበላው እያለው ደግሞ በልተህ ማታ ሌላ ምግብ መጣ ያዘ ብላ ሲል አንዴ ቀመስክና ሊያስታውክ ሮድክ አይደለም ለጌታ ማን ነው ክብር የሚያመጣ እስቲ ለልታ ጭብጨባለሽ አለ ወይ
ደስ ያለው ለጌታ ለልታ ክብር ጭብጨባ ያመጣል እስቲ ግማሽ ምግብ ስትበላ ምን በላ ግማሹ የሚያስታውቅ ወጥ በለስ ህርክ መስጠኛ ቤት ተመለሰ ና ና ና አልኩና ከዚህ በኋላ እጣ ፈንታ እንዴ ነው የሚሆነው እድል ፈንታ ይሄ ነው ከዚህ ውጭ ብላ አልከኝ አሁን እንዴ ነው የምትሆነው በልተ ማታቆም ምግብ ጠተ ማታቆም ውሃ ኖረ ማታቆም ሀገር አይተ ማታቆም ገንዘብ አይተ ማታቆም ክብር አንተ በህይወት ዘመን የምትባረከው በወንጌል የምትሰደደው በወንጌል የምትሮጠው ለወንጌል የምትሞተው በወንጌል እያለክ ለሶስት ዓመት ሳይሆን ለአምስት ዓመት ሳይሆን ለሰባት ዓመት ሳይሆን ለአስር ዓመት ሳይሆን ትንፋሽ ከአንተ ጋር እስካለ ድረስ በእድሜ ዘመን ሁሉም ወንግልዘ ትወጣለ እኔ ካንተ ጋር ይሆናል አሜን በህይወቴ የማይመች ጎዳናዎችን አያው መንገዶችን አያው በጣም ቢሆንም አለ ጌታ እነዚያ መንታ ልጆችን አይምራቹን ይከፍታ አይምራቹን ይከፍታለሁ አይናቹን ይከፍታለሁ የመጣ የሞት መንፈስ አያለ ወደ ቤታቹ ገባው አምሳሌም ጨለማ ሰበርኩ አለ ክፋት ተነሳ አለ ያው የሞት መንፈስ ያለገ አሁን በዚህ ሰዓት እጸልያለሁ በጌታ በኢየሱስም አሁን ትፈወስ ጤናው ይመለስ ሰላማ ይመለስ አዋጅ ይገልበጥ የሞት አዋጅ ተሻረ አሁን እንደ ነው የልጆችን ህይወት እኔ እቀይራለሁ ታሪካችሁን እኔ እቀይራለሁ ደስታቸው ሙሉ ይሆናል ኃይላችሁ መልካም ይሆናል አንተ ግን ትሄዳለህ አንዳን ከበራይ ታይና ግራስ ይገባ ለባለበት እየደወክ አራማም ምንድነው ማየው እንዲኖ ትላለህ እሷም እንዲህ ያለች ነው አንተ እንዲህ ሁሌ ለሷ መደውለው ከዚህ በኋላ አንተን ራስን አሳያለሁ ማላችት አይኖችን ከፈታለሁ ማላችት ተቆረጂ ደስ ያለው ሰው አለ ወይ እሺ ለጌታ ደስ ያለው ክብር ያመጣል እሺ ዘመን ደርሷል ያንተ ጅማረኝ ፍጻሜ አይታወቅም መንገዱ ሩቅ ነው እጅግ በጣም አማኝ አሁን በማውራት እንብት ላይ አማኝ ኮንክ ሁሉ ባንተ ይሆናል አሜን አንተ በዚህ ጊዜ ተጨንቀህ ተቸግረህ ታሪክ ወጥ ጥለህ ሁሉ መተህ ግራ ገብቶ እስከ መቼ እንደምከፈል ባታቅም ዝም ብለህ እንደ ጌታ እግዚአብሔር አንተ እንዳደረገ ይለውን ብለህ ዝም ብለህ በአንድ ቤት ገብተህ በዱቤ ተመዝግበህ ከየት አምጥተህ እንደምከፈል አታቅም ተመዘግባለህ ቁርስ በዱቤ ምሳ በዱቤ እራት በዱቤ ያለው አንተ ጌታ ያለኝ ነው ላንተ የነገረኝ ነው እየሰማው ያለው አየር ቲኬት በረራ ሞዛምቢክ ልጅ አብርሃም ወዳጅ አብርሃም ይሄን ያለው እግዚአብሔር ካንተ ጋር ይሆናል ላንተ ሰው ሳይሆን ራሱ ጌታ ይነሳል አሜን ሂድ እንገናኛለን ሩቁ ቦታ ላይ ያለውስ ጨብጨባችሁስ ለጌታ ክብር ሰኛ ብዙ ማክሰኛ ብዙ ጉባኤ ብዙ ነቢ ብዙ ሐዋርያ ብዙ ቸርች አይተሻል ወናትና በዛሬ ቀን እዚህ ቦታ ላይ ዛሬ ጌታ በእናገር እጅግ በጣም ሰይጣን በቁጣ ተነስተ ያለው መጥፎ ጊዜ ላይ እግዚአብሔር ጣራ ገብቷል አሜን የሐክሞች አባይ ሳይመጣ ይሄ ዛሬ የምናየው ጻሃይ ከመጠቁ በፊት የእስራኤል ጌታ እግዚአብሔር ከላይ ከጻጉርስ ጀምሮ አሜን እስከ እግርስ ጫፍ ድረስ ጤናሽ ተመልሶ አሜን ደስታሽ ሙሉ ሆኖ ከዛሬ ማታ ጀምሮ አሜን ደምሽ ተቀይሮ ሱካር የለም ኮሌስትሮል የለም እርህ የለም ዲስክ የለም የሚያምሽ የለም ካንቺና ከቤትሽ ተነቀለ ዛሬ ጌታ ለጌታ ክብር እስቲ እስቲ ለራሴ መጥቼ ለራሴ አልመለስም በል ለራሴ መጥቼ ለራሴ አልመለስም በአንድ በኔ ምክንያት እስቲ ስለበሰዎች ያስከውን ከፈርግስ ምን አለ በስለበሰዎች ፎቶ ካለ የትኛው ዶክመንት የሐኪም ቤት የፍርድ ቤት ዛሬ የብዙዎቻችሁ አዋጅ ይቀየራል አሜን ምልኳችሁ ይመለሳል ኃይላችሁ ይታደሳል ታሪካችሁ ይቀየራል እንደመጣችሁ እንደዛው አትመለሱም አሜን ማሜ ተመሰክራለሽ መሰክራለሁ ከፊታችን ባለው እሁድ ቀን የመጀመሪያ ምስክር ያንቺን አመጣብቀው አሜን ታሪክሽ ተቀየረ አሜን ጌታ ሆይ ዘካርያስና ኤልሳቤትን እንዳሰብክ ያጀልኝ ሃሌሉያ ያጀልኝ ልጅ አምጥልኝ አንድ ኢየስ ደስ ያለው ማን ነው ጩኸት ለልታ ክብር ለጌታስ ያጀልኝ
ጉባኤ ቆሞ ለጌታ ክብር ያመጣ እልልታችሁ ለጌታ ከዚህ በላይ እነም እንዲ ወግደረሰኝ ከመግበዝበን እሱ በቃ ሲለኝ ያመራራ ህይወቴ ጣፈጠ በኢየሱሴ አይቼዋለሁ ጌታ አይቼዋለሁ አይቼዋለሁ ኢየሱሴ ለእኔስ ልዩ ነው እኔ አውቀዋለሁ አንድ ሰው ኢየሱስ ይበልስ ኢየሱስ ጌታ ሆይ በስቲ ጌታ ሆይ ከዚህ በኋላ እ ባለበትሽ ነው አዎ ተስፋዬ ምንሽ ነው ተስፋዬ ነው አዎ ማን ነው ስሙ ተስፋዬ ጉባኤ ለጌታ ክብር ይታልስቲ አ አሜን አሜን እዚህ ተስፋዬ የሚል የለም የለም ይችላል ሶ ፎቶ ነው የምታሳየው ታስፋ እሱ እኔ ፎቶ ባይኔ አሁን ነው ማየው እሺ ንብ ጌታ ሆይ አንተ የዘካርያስና የኤልሳቤት ብቻ አይደለም የተስፋዬ የበላይ መጋሳ በላይ አንቺነሽ አዎ አንቺነሽ መርደሳ ሂጂ ወለጂ የታል ክብር ለጌታ አስተርሳችሁ ለጌታ ክብር ሃሌ ማበሉ ወጀቡን አሳልፎ አሻክሮኛል እሰ አንደ ቁጭ ወለስ ያነ ይችላል አሜን እሺ አንሶ ዲንቁ ኢየሱስ ዲንቅ ያደርጋል ይበል ዲንቁ ኢየሱስ ዲንቅ ያደርጋል እኔ በላይ ባላለሁ ባለቤቴ ተስፋዬ ባላለ ልጅ የለም አላለችም አሁን ገና ዛሬ የማያት ሴት ናት በእድሜ ትልቅ ናት እናት ናት እንዴት ነው የምትወልደው እንዳትሉ እኔ ዛሬ ጸልላችኋለሁ እግዚአብሔር ኪዳን ያስባል አሜን የገባው ቃል ኪዳን ያስባል አሜን ቃል ኪዳን ያስባል ያስባል እስኪ ጌታ ሆይ ለካ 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 ንገረኝ ተስፋዬ ተስፋዬ እንኳን ደስ አለ እንኳን ደስ አለ ያገለገልከው አምላክ ያገለገልከው አምላክ እ ያገለገልከው አምላክ እሱ ስራ ምን ነው ስራው ምንድን ነው? አገልጋይ ነው። ምን አልሽ? ለጌታ ማን ነው ክብር የሚያመጣ? እስቲ እልቻችሁ ለጌታ ክብር። እንዳንተ ያለ ከቶ የለምና በሰማይ በምድር አልተገኘምና ይብዛል ዛሬ ምስጋና ይብዛል ነገ ምስጋና ይብዛል ዛሬ ምስጋና ይብዛል እልልታችሁ ለጌታ ከዚህ በላይ እንዳንተ ያለ ከቶ የለምና ሰይጣን ያሰበው ሌላ ጌታ ምነው ሌላ እንኳን ደስ አለሽ አሜን ከራሱ ከተስፋዬ ሃሌሉያ ከራሱ ከተስፋዬ አሜን ከራል ማይቆይ ማይደገም አሜን ለዳ ተጨማሪ ነብይና ሐዋርያ ያስፈልግም አሜን በጌታ በኢየሱስም አሜን እርግጠኛ ነኝ እንኳን እንደመሰላችሁ እርግጠኛ ነኝ እኔ በላይ ይባላለሁ ባለቤቴ ተስፋዬ ይባላል ልጅ የለንም አላለች እሷ ባሏን ተናገረ ስሯን ተናገረ ስሟን ተናገረ ጥያቄውን ተናገረ ጤናውን ተናገረ መለስኩዋል ተመለስ ክብር ለጌታ እስቲ እልልታችሁ ለጌታ ከዚህ በላይ ለክሶ ማታ ቢሆን ለዋደስ አይሆና ሁሉን ቻዩ ጌታ እግዚአብሔር ቀናዛ ለክሶ ማታ ቢሆን ለዋደስ አይሆና ሁሉን ቻዩ ጌታ እግዚአብሔር ቀናዛ ቢመሽም ቢነግ አሹ ብለስ ያንዴ አሹ አንሶ ኢየሱስ አይልም ኢየሱስ አምሮብስ ቁጭ በይ ጤናሽን ቼክ አድርጊ እሁድ እዚህ እንገናኛለን ጤናሽ ሲያርግ ላንቺ ኮንፈርሜሽን ይሆናል እንግዲህ ሲበለ ለልታ ጭብጨባ አዲስ አበባ የታል ሃሌሉያ አሜን ለሰው የማይቻል እግዚአብሔር ይቻላል ያስተማርቹ ወለት ልጆች አሉ ወንድሞችን አንቺ ያሳደግሽው ትምህርት ተምሯል አንደኛው ስራ ይዟ አንደኛ ስራ ሊያዘም አንቺ በዚህ ምን ልጅ የለሽም እንጂ ሁለት አሳድገሻል ባንቺ የተማሩናችሁ የጌታ መንፈስ እንደ ልጅ ነው የሚያሳየኝ ይሄን አማየው
كترون انجلش اسي جيتا هوي بسي جيتا هوي اباكي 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 نغري يكير نغري يكير يونه بوتا يالو ماسا يالو اندي كفلم تفلجالش بيت اندي زات تفلجالش بوتا يالو يالتا بتش غدي نما ياو ايين غدي اندي تارغي گماشو من ادرگه گماشو من ادرگه گماشو متيو نغرا الله يمجمريا ايه بوتا مولو بمولو بوتا يا يمشت مال ادسا مال بيت گجالش هاك موش عنتين لرجم كذا هكمنا وزدشان يكمنا وطس متى ديسك اللبش اغري امشال سلام يلم بطن تربي عليك بطن متربشيو كترو عليك عند غامي حكيم بيت لك كترو يلم كلاي كصغور جمرو كزاري ماتا جمرو اواج يغلبطان امين لج يلشم يا شي اندزي ابات اغزابر هوي اجيكي بطن يميامر قنجو قنجو لجوج زاري بانتي لاسكمج يالو بلج باركوش بزغا باركوش تارق تقيره دستاش مولو غونه ديسكو تنسا انت اتموچم حزن ايونم بوتاو تشط بغد بقى هجي حبتام هوني بس يا رو صوت شبچباچي سبا سي